ከክረምት ወቅት ጋር በተያያዘ ስለ ኤሌክትሪክ አገልግሎት መቆራረጥ ብሎም ተያያዥ ጉዳዮችን በተመለከተ የኢትዮጵያ ኤሌክትሪክ አገልግሎትን ያነጋገርንበትን ዘገባ ነው የምናደርሳችሁ። አገልግሎት ተቋሙ ከክረምቱ ጋር በተገናኘ ህዝቡ በየአካባቢው ወደ ኤሌክትሪክ መስመሮች የተጠጉ የዛፍ ቅርንጫፎችን በመቁረጥ የኃይል መቆራረጥን አስቀድሞ መከላከል እንዳለበት አሳስቧል። አክሎም የኤሌክትሪክ መስመር አቋርጠው መስመሩ እንዲሰራ ገንዘብ አዋጡ የሚሉ ግለሰቦችን ህብረተሰቡ ጥቆማ እንዲያደርሰውም ጠይቋል። ፍሳ ደሳለኝ ተጨማሪ ያለው የሚያቀርበው ደግሞ ሳሚ በላይ ነው። በአብዛኛው የሀገራችን አካባቢዎች ክረምቱ ጠንክር ያለ የመጣበት ያምሊዮር አጋማሽ ላይ እንደመገኘታችን የኤሌክትሪክ ኃይል መቆራረጥ ተደጋግሞ ይስተዋላል። ለረጅም ዓመታት የቆዩ ምሰሶች መውደቅ፣ የኤሌክትሪክ መስመሮች መበጠስ ብሎም በመስመሮች አካባቢ የሚገኙ የዛፍ ቅርንጫፎች ንክኪ መፍጠርና የመሳሰሉትም ለአገልግሎቱ ሳንካ የሚፈጥሩ ተብለው ይጠቀሳሉ። ከዚሁ ጋር ተያይዞ የዝግጅት ክፍላችን ወደ ኢትዮጵያ ኤሌክትሪክ አገልግሎት በማቅናት ወቅቱ ክረምት ነውና የኃይል መቆራረጥ እንዳይከሰት ከማን ምን ይጠበቃል ሲል ጠይቋል። አንደኛ ክረምት ሲሆን ዛፎች ቅርንጫፋቸው አድጎ ኔትወርኩ ባዛኛው ኦቨርሄድ ስለሆነ ባየር ላይ ተስቦ አገልግሎት የሚሰጥ ከመሆኑ ጋር ተያይዞ በበጋ አገልግሎት ሲሰጥ የነበረው ኔትወርክ ክረምቱ ሲደመርበት ለኃይል መቆራረጥም በእጅጉ ተጋላጭ ኔትወርክ ነው። ይህንን ተጋላጭነት ለመቀነስ ነው ኔትወርኩን የማሻሻልና የመልሶ ግንባታ ስራ እየሰራን ያለ ነው። በመሰሉ ሁኔታ ከሚያጋጥመው የኃይል መቆራረጥ ባሻገር በተለያዩ አካባቢዎች የሚስተዋለው የትራንስፎርመር መቃጠልም ሌላው አገልግሎቱን ከሚያስተጓጉሉ ምክንያቶች ውስጥ ሲሆን፣ የትራንስፎርመር ብልሽት ሲያጋጥም በቶሎ ጠግኖ ወደ አገልግሎት ለማስገባት ጊዜ የሚወስድ ሆኖ ይስተዋላል። የኮሙኒኬሽን ዳይሬክተሩ እንደነገሩን የትራንስፎርመር ብልሽት ጉዳይ ህገወጥ የሆነ አጠቃቀምም ጭምር የሚፈጥረው በመሆኑ ህብረተሰቡ በዚህ ላይ ሊተባበር ይገባል። የአገልግሎት ዘመን አለው አንድ ትራንስፎርመር ምን ያህል አመት ማገልገል አለበት? ምን ያህል የኃይል ጭነት ነው መሸከም ያለበት የሚለው ስታንዳርድ አለው። አንዳንዴ ለጥቃቅንና አነስተኛ የተደራጁ አካላትም ጭምር በህገወጥ መልኩ ሲጠቀሙ እናስተዋላለን። በቅርብ ጊዜ ሽሮ ሜዳ አዲስ አበባን እንደ አብነት ማንሳት ይቻላል። ስለዚህ እነኚህ ሁሉ ለትራንስፎርመር መቃጠል ለኃይል መቆራረጥ ምክንያት ስለሚሆኑ ህብረተሰቡ መሰረተ ልማቱን እንደ አይኑ ብሌን መንከባከብና መጠበቅ መቻል አለበት። በሌላ በኩል እንዲያለው ብልሽት ሲያጋጥም ተገቢውን ማስተካከያ የሚያደርጉ የተቋሙ ባለሙያዎች የመኖራቸውን ያህል ጥቂት የተቋሙ ሰራተኞች እንዲሁም አገልግሎቱን በህገወጥ መንገድ ለማግኘት የሚፈልጉ ተጠቃሚዎችና ደላሎች ሌላው የመሰረተ ልማቱ ጠንቅ ሲሆኑ ይታያል ይላሉ የኮሙኒኬሽን ዳይሬክተሩ። አክለውም ይህ ሆን ተብሎ ኃይል በማቋረጥና ገንዘብ በመጠየቅ የሚፈጸም በመሆኑ ህብረተሰቡ የእጅ መንሻ ጥያቄ ሲቀርብለት ይጠቁም፣ ተቋሙም እርምጃ ይወስዳል ብሏል። በየአካባቢው አሁን ኃይል ይቋረጣል እንሰማለን አሉባልታ። ኃይል ሊቋረጥ ይችላል በተለያዩ ምክንያቶች። ሰው ሰራሽ በሆነ ምክንያትም ፊውዝ እየነቀሉ እኮ ኃይል የሚያቋርጡ ይኖራሉ ብለን እንሰማለን፣ እያለያዩ መስመሩን ማለት ነው። ካቋረጡ በኋላ ገንዘብ አሰባስቡ ኃይል እንዲመለስላቸው ለመብራት ኃይሎች የሚሉ በርካታ ደላሎችን በየአካባቢው እንዳሉ እንሰማለን። መረጃውና ማስረጃው በደረሰ ልክ ግን ከሚመለከተው አካል ጋር በመሆን እርምጃዎችን በዛው ልክ እንወስዳለን። ከዚሁ ጋር በተገናኘ በ2014 በጀት ዓመት 9 ወራት ውስጥ ከተለያዩ ሰዎች የቀረቡ 97 ጥቆማዎችና 163 አቤቱታዎችን ተቀብሎ በማጣራት የሥነ ምግባር ጥሰት መፈጸማቸው በተረጋገጡ 75 አመራርና ሰራተኞች ላይ እርምጃ መውሰዱን ነግረውናል። የተቋሙን የአሰራር ስርዓት ያላከበሩ ሌሎች 900 ሰራተኞችም እንዲሁ አስተዳደራዊ ቅጣት መቀጣታቸውን ብሎም ቀሪ የ87 ሰራተኞች ጉዳይ እየተመረመረ መሆኑን ገልጸዋል። አመራሮቹና ሰራተኞቹ ተሳትፈውባቸዋል የተባሉት ህገወጥ ድርጊቶችም በህገወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኞችን በአግባቡ አለማስተናገድና ማጉላላት፣ በአስቸኳይ ጥገና ሰበብ በመዋጮ ገንዘብ እንዲከፈል ማስገደድ፣ ያለደረሰኝ የቆጣሪ ማስገቢያ ክፍያ መቀበልና የመሳሰሉት ተጠቅሷል። በመሆኑም ደንበኞች ህግን ብቻ መሰረት አድርገው አገልግሎት ማግኘት እንዳለባቸውና በየትኛውም ጊዜና ቦታ ችግር ሲገጥማቸውም 905 ነጻ የስልክ መስመርን ጨምሮ ተቋሙ በዘረጋ ያቸው የቅሬታ ማስተናገጃ መንገዶች ቅሬታቸውን እንዲያቀርቡ የኮሙኒኬሽን ዳይሬክተሩ ጥሪ አቅርበዋል። በሌላ በኩል ደግሞ ተቋሙ ለጊዜው ስማቸውን ያልጠቀሳቸው የተጠቀሙበትን የአገልግሎት ክፍያ ያልከፈሉ ተቋማትና ግለሰቦች ስለመኖራቸው የሰማን ሲሆን ከነዚህም ውስጥ በተወሰኑት ላይ በቅርቡ እርምጃ ተወስዷል፣ ከኃይል ማቋረጥ በዘለለም በህግም የሚጠየቁ ይኖራሉ ነው የተባለው። ከግለሰብ መኖሪያ ቤት ጀምሮ መንግስት ተቋማትም አልፎ አልፎ ወራይ ኤሌክትሪክ ፍጆታ ኢቭን የውሃ የባቡር የመሳሰሉት
አንዳንድ የመንግስት ተቋማትም ጭምር በወቅቱ የማይከፍሉባቸው ሁኔታዎች ነበሩ። በቅርቡ ምርጫ ነው ወሰነው ቀጥታ ማቋረጥ ነው በተሰጠን ስልጣን እና ኃላፊነት መሰረት ማቋረጡ መፍትሄ አይሆንም። ጨረሻው ማይከፍሉ ከሆነ ወደ ህግም እንደላለን ካቋረጥን በኋላ ራስን የቻለ ፍርሃት አለው። ይበንዲ እንዳለ በቅርቡ የኢትዮጵያ ኤሌክትሪክ አገልግሎት እየጨመረ የመጣውን የውጭ ምንዛሬ ተሳቢ ያደረገ የአገልግሎት ክፍያ ጭማሪ ሊያደርግ ነው በሚል የተሰራጨው መረጃዎችን ማንስተን የጠየቅናቸው አቶ መላኩ ተቋሙ ክፍያውን በራሱ መወሰን እንደማይችል ጠቅሰው መልሰውልናል። ባለፉት 4 አመታት እስከ ሚቀጥለው ታህሳስ ድረስ ተግባራዊ የሚደረግ ባለፉት 4 አመት ጥናቱ ሲጀመር ከ12 አመት በፊት የነበረው ዋጋ ላይ እንዲመለስ ነው የተደረገው እንጂ በወቅቱም የታሪፍ ጭማሪ አይደለም ማስተካከያ ነው የተደረገው። በቀጣይ እንዴት ይሆናል የሚለውን እንግዲህ መንግስት የሚወስነው ውሳኔ ይሆናል። ስልጣንም የለንም እንደ ተቋም፣ እኛም በራሳችን የምንጨምረው ታሪፍም የለም እንደ ኢትዮጵያ ኤሌክትሪክ አገልግሎት። ምናልባት ጥናት እናጠናለን በመቋቋሚያ አዋጃችን ላይም በተቀመጠው መሰረት እኛ ብቻ አይደለንም። የኢነርጂ ባለስልጣን አለ፣ የኢትዮጵያ ኤሌክትሪክ ኃይል አለ። በመጨረሻም የኮሙኒኬሽን ዳይሬክተሩ ደንበኞች የድር አገልግሎት ክፍያቸውን በሲቢኢ ብርና ቴሌብርን በመሳሰሉ መንገዶች ሳይጉላሉ መክፈል እንደሚችሉ አስታውሰዋል። እንዲሁም ለቅድመ አገልግሎት ክፍያ ደንበኞች ደግሞ በቀጣይ እንደ ሞባይል ካርድ የሚያገለግልና ደንበኞች ባሉበት ቦታ ሆነው መምላት የሚያስችላቸውን አሰራር ይጀምራሉ ማለቱንም ሰምተናል።